motion of charged particles in a magnetic field የሆነ magnetic field ላይ የቻርጅድ ፓርቲክል እንቅስቃሴ ሞሽን ምን ይመስላል? የሆነ magnetic field ቢኖረን እዛ magnetic field ላይ የሆነ ኦብጀክት ቢመጣ የዛ ኦብጀክት እንቅስቃሴ ወደዛ ቢቀርብ ወይንም ከዛ ቢርቅ ወይንም በዛ magnetic field ውስጥ ቢጓዝ ሞሽኑ እንቅስቃሴው ምን ይመስላል የሚለውን ነው የምናየው። The motion of charged particle in a magnetic field. A moving charged particle creates a magnetic field. የሚንቀሳቀስ ቻርጅድ የሆነ ፓርቲክል ሲንቀሳቀስ ቻርጅ ያለው ማንኛውም ፓርቲክል ሙቭ በሚያደርግበት ጊዜ ምን ይፈጥራል? magnetic field ይፈጥራል። እና a charged particle moving in a magnetic field will create a force. ስለዚህ እሱ የሚፈጥረው magnetic field አለ። የሆነ magnetic field ላይ ደግሞ እዛ አጠገብ የሚንቀሳቀስ ማንኛውም charged particle እዛ magnetic field አጠገብ የሚንቀሳቀስ charged particle ምን ይፈጥራል? ፎርስ ይፈጥራል። በዚህ በቻርጅድ ፓርቲክሉና በማግኔቲክ ፊልዱ መሃል የሚፈጠር ፎርስ ይኖራል። ስለዚህ the magnitude of this force depends on የዚህ ፎርስ ሳይዙ መጠኑ ማግኒቲዩዱ ምን ላይ ነው ዲፔንድ የሚሆነው? አንደኛ speed of the particle የፓርቲክሉ ስፒድ ይሄ ኦብጀክቱ ወይንም ፓርቲክሉ የሚንቀሳቀስበት ስፒድ አለ። ያው በተለያየ ዳይሬክሽን ሊሄድ ይችላል። ወደዚህ ዳይሬክሽን ሊሆን ይችላል፣ ወደዚህ እንደዚህ ሊሆን ይችላል እና ከማግኔቲክ ፊልዱ በተለያየ ዳይሬክሽን ስለዚህ የሚጓዝበት ፍጥነት አለ፣ ስፒድ አለ። the strength of the magnetic field እዚህ ጋር ያለው የማግኔቲክ ፊልዱ strength አለ፣ እሱ ላይ ዲፔንድ ይሆናል ፎርሱ። so the force can be calculated using the vector product force equal to q times v times b። ስለዚህ ፎርስ ምን ይሆናል? እዚህ ጋር የሚፈጠረው ፎርስ equal to የኦብጀክቱ ቻርጅ አለ q times ስፒድ አለ እና የማግኔቲክ ፊልድ ስትሬንግዙ አለ። ስለዚህ v ክሮስ b ቬክተር ፕሮዳክት የማግኔቲክ ፊልድ ስትሬንግዝ እና የኦብጀክቱ ፍጥነት ክሮስ ፕሮዳክት ነው የሚሆነው። ከዚህ ፎርስ ኢኳል ቱ q ታይምስ v ክሮስ b vb sin ቴታ እንላለን። ቬክተር ፕሮዳክት ስለሆነ qvb sin ቴታ ይሆናል ማለት ነው። ፎርስ ያዛ ጋር የሚፈጠረው ፎርስ እና ቴታ ምንድነው? አንግል ቢትዊን v and b ይሄ ኦብጀክቱ የሚጓዝበት ዳይሬክሽን አለ አይደል? በዛ ዳይሬክሽን እና በማግኔቲክ ፊልዱ መሃል ያለው አንግሉ ምን ያህል ነው? እንዴት ነው የሚፈጠረው? አንግል አለ፣ እዚህ ጋር የሚፈጠር አለ፣ እዚህ የሚፈጠር አለ። ከማግኔቲክ ፊልዱ ጋር ያለው የኦብጀክቱ ከማግኔቲክ ፊልዱ ጋር የኦብጀክቱ ፍጥነት ከማግኔቲክ ፊልዱ ጋር ያለው አንግል ቴታ ይባላል። we can find the direction of force by using the right hand rule። ስለዚህ የፎርሱ ዳይሬክሽን በዳይሬክሽን ይሆናል የሚለውን ለማግኘት ራይት ሃንድ ሩል ተጠቅመን የምናገኘው ነው። ራይት ሃንድ ሩል ቀኝ እጃችንን በምንጠቀምበት ጊዜ ጠቋሚ ጣታችን የሚያሳየው ምንድነው? የኦብጀክቱን ፍጥነት ዳይሬክሽን ነው የሚያሳየው። መሃል ጣታችን ደግሞ ወይንም ትልቁ ጣታችን ማግኔቲክ ፊልድ ስትሬንግዙን ነው የሚያሳየው፣ እሱን ዳይሬክሽን ነው። ማግኔቲክ ፊልድ ስትሬንግዝ ዳይሬክሽን አለ፣ የቬሎሲቲ ዳይሬክሽን ደግሞ አለ። ስለዚህ አውራ ጣታችን ምን ያሳየናል? ፎርሱን ያሳየናል። v times b ወይንም ፎርሱን the direction of force በየት አቅጣጫ እንደሚፈጠር ነው የሚያሳየው። the right hand rule for magnetic force። ስለዚህ ላይ በራይት ሃንድ ሩል በራይት ሃንዳችሁ ማግኘት ትችላላችሁ። እዚህ ጋር find the size of the force felt by an electron traveling perpendicular to the earth's magnetic field at 500 meter per second። የመሬት ማግኔቲክ ፊልድ አለ። ለመሬት ማግኔቲክ ፊልድ ምንድነው? ፐርፔንዲኩላር ነው። ለዚህ ማግኔቲክ ፊልድ የሚፈጠረው አለ፣ ለሱ ፐርፔንዲኩላር በሆነ መልኩ ነው ምኑ ቬሎሲቲውን የምናገኘው ማለት ነው። ስለዚህ እዚህ ጋር የሚፈጠረውን ፎርስ አገኙ እያለ ነው። ፎርስ ኢኳል ቱ qvb sin ቴታ ነው። ቴታው ስንት ነው? ፐርፔንዲኩላር ከሆነ 90 ዲግሪ ነው። sin 90 ዲግሪ ደግሞ 1 ነው።
ስለዚህ ፎርስ በቀጥታ QVB ይሆናል። ሶ ፎርስ ኢኳል ቱ ኪው ቻርጁ ምን ያህል ነው? ዘ ቻርጅ ኦፍ አን ኤሌክትሮን 1.6 ታይምስ 10 ዘ ፓወር ኦፍ -19 1.6 ታይምስ 10 ዘ ፓወር ኦፍ -19 ኮሎምብ ታይምስ በምን ያህል ፍጥነት ነው የመጣው? 500 ሜትር ፐር ሰከንድ 500 ሜትር ፐር ሰከንድ ታይምስ ቢ ስትሪንግዙ ስንት ነው? 5 ታይምስ 10 ዘ ፓወር ኦፍ -5 ቴስላ 5 times 10 the power of -5 ቴስላ እና እነዚህን ሶስት ማብዛት ነው። 1.6 ሲባዛ 500 ሲባዛ 5 እናብዛ መጀመሪያ 4000 ይሆናል። 4000 times እዚህ 10 the power of -19 አለ እዚህ 10 the power of -5 10 the power of -24 ይሆናል። ስለዚህ እዚህ 30 ምን ያደርጋል? እዚህ 30 ፕላስ 3 ያደርጋል። 4 times 10 the power of -24 plus 3 -21 ኒውተን ይሆናል ፎርሱ። ይሄን ያህል ፎርስ ይመጣል ማለት ነው። in what direction will the force act? ፎርሱ በየት ዳይሬክሽን ነው የሚሆነው? ፎርሱን ለጊዜ ራይት ሃንድ ሩል በምናይበት ጊዜ ፎርሱ ለቬሎሲቲው ፐርፔንዲኩላር ነው። ፎርሱ እንደገና እዚህ ጋር ወደዚህ ሲሆን ለዚህኛውም ፐርፔንዲኩላር ነው። ለፍጥነቱም ለማግኔቲክ ፊልድ ስትሬንግዙም ፐርፔንዲኩላር ነው። ራይት ሃንድ ሩላቸውን ራይት ሃንዳቸውን እንደዚህ አድርጋችሁ ስታዩ ለመሃል ጣታችንም ለጠቋሚ ጣታችንም ፐርፔንዲኩላር እንደሆነ ማየት እንችላለን። 90 ዲግሪ ነው። ስለዚህ በፐርፔንዲኩላር ነው። the force will act in a direction that is perpendicular to both the earth's magnetic field ለማግኔቲክ ፊልድም and the direction in which the electron is traveling ኤሌክትሮኑ ትራቭል እያደረገ ያለው ዳይሬክሽን ለእርሱም ዳይሬክሽን ለሁለቱም ፐርፔንዲኩላር እንደሆነ መረዳት እንችላለን። find the size of the force felt by an electron traveling at an angle of 30 degree to the earth's magnetic field ለመሬት ማግኔቲክ ፊልድ ኤሌክትሮኑ ትራቨል እያደረገ ያለው አንግል በ30 ዲግሪ ነው። ፍጥነቱ በ500 ነው v ቻርጁ አለ q የኤሌክትሮኑ ትራቨል የሚያደርገው ኤሌክትሮኑ አለ ማግኔቲክ ፊልድ ስትሬንግዝ b አለ። ከዚህ ፎርስ ዘ ሳይዝ ኦፍ ፎርስ ከተፈለገ ፎርስ ኢኳል ቱ qvb ሳይን ቴታ ነው። ስለዚህ ተመሳሳይ ነው። ከላይ የሰራው ነው አይነት ነው። QVB ቻርጁ ማግኔቲክ ፊልድ ስትሬንግዙ ቬሎሲቲውም ተመሳሳይ ነው። ስለዚህ QVB ስንት ይሆናል? 4 times 10 the power of -21 ነው የመጣለን እዚህ ጋር እዚህ የሰራ ነው። ስለዚህ ዳይሬክሽኑ ሳይን ቴታ የላይኛው ሳይን 90 ነበር እዚህ ጋር ሳይን 30 ነው። ሳይን 30 ዲግሪ ሃፍ ነው። ስለዚህ ሃፍ ታይምስ 4 2 ታይምስ 10 the power of -21 ኒውተን ነው የሚሆነው። አንግሉ 30 ዲግሪ ለማግኔቲክ ፊልዱ በ30 ዲግሪ በሚሆንበት ጊዜ 2 ታይምስ 10 the power of -21 ይሆናል። the motion of charged particles in electric and magnetic field የቻርጅድ ፓርቲክል ሞሽን በኤሌክትሪክ ፊልድም በማግኔቲክ ፊልድም ምን ይመስላል? ኤሌክትሪክ ፊልድ ሲኖር ማግኔቲክ ፊልድ ሲኖር እና ምንድነው የሚሆነው? ፓርቲክልስ ካን ሙቭ ኢን ቦዝ ማግኔቲክ ኤንድ ኤሌክትሪክ ፊልድስ የተለያዩ ፓርቲክሎች በማግኔቲክ ፊልድ ላይ መጓዝ ይችላሉ፣ በኤሌክትሪክ ፊልድ ላይ መጓዝ ይችላሉ። if a particle simply moving in an electric field then you know that በኤሌክትሪክ ፊልድ ሙቭ የሚያደርግ ከሆነ ዩኒፎር ላይ ኤሌክትሮስታቲክ ላይ አይታችኋል ፎርስ ኢኳል ቱ E times Q ይሆናል ማለት ነው። ያው ፎርስ በያ ኦብጀክት ሙቭ ሲያደርግ እዛ ፊልድ ላይ ሙቭ ሲያደርግ እዛ ኦብጀክት ላይ የሚፈጠረው ግፊት ነው። E ደግሞ the strength of magnetic field ነው። እዛ ኤሌክትሪክ ፊልድ ላይ ያለው ስትሪንግዝ የማግኔቲክ ፊልዱ ስትሪንግዝ ነው። Q ደግሞ the charge on the particle ነው። ስለዚህ
እነዚህን ሁለት ፎርሶች ኤሌክትሪክ ፊልድ ላይ ፎርስ ኢኪ ነው፣ ማግኔቲክ ፊልድ ላይ ፎርስ ኪው ቪቢ ሳይን ቴታ ነው። ሁለቱም ፎርሶች ኢኩዌት ስናደርግ ኤሌክትሪክ ፊልድ እና ማግኔቲክ ፊልድ ላይ ያለው ፎርስ ምን ይሆናል? ፎርስ ሁለቱም እኩል ከሆነ ኪው ቪቢ ሳይን ቴታ ኢኳል ቱ ኢኪው ይሆናል። ከዚህ ኪው በኪው ሲጠፋ ኢ ከምን ጋር እኩል ይሆናል? ከቪቢ ሳይን ቴታ ጋር እኩል ይሆናል። ከዚህ ቪን ቬሎሲቲ ማግኘት ከፈለግን ኦቨር ቢ ሳይን ቴታ ኦቨር ቢ ሳይን ቴታ እናደርጋለን። ስለዚህ ይጠፋል። ይሄ ቬሎሲቲ ምን ይሆናል? ኤ ኦቨር ቢ ሳይን ቴታ የሚለው ይመጣል ቬሎሲቲን ከፈለግን። ለምሳሌ find the speed of an electron traveling at 19 degree to the electric and magnetic fields። የሆነ ኤሌክትሮን ትራቨል እያደረገ ነው። ለምን? ኤሌክትሪክ ፊልድም አለ ማግኔቲክ ፊልድም አለ። ለሁለቱም በ90 ዲግሪ ነው። perpendicularly ለሁለቱም በ90 ዲግሪ ነው ትራቨል እያደረገ ያለው። in a velocity selector operating with an electric field of electric field 3 ኪሎ ቮልት ነው። ማግኔቲክ ፊልዱ ደግሞ 3 ቴስላ ነው። ስለዚህ እዚህ ምን አለ? ኤሌክትሪክ ፊልድ አለ፣ ማግኔቲክ ፊልድ ኤሌክትሪክ ፊልድ፣ እዚህ ጋር ደግሞ ማግኔቲክ ፊልድ ስትሪንግስ 3 አለ። ስለዚህ አሁን የተፈለገው ስፒድ ነው። ስለዚህ በኤሌክትሪክ እና በማግኔቲክ ፊልድ ሲሆን ስፒድ ምን ይሆናል? ስፒድ ኢኳል ቱ ኢ ኦቨር ቢ ሳይን ቴታ እንደሆነ አይተናል። ኢ ኤሌክትሪክ ፊልዱ ስንት ነው? 3 ኪሎ ቮልት 3 ኪሎ ቮልት ኦቨር ቢ ደግሞ 3 ቴስላ ማግኔቲክ ፊልድ ስትሬንግዝ 3 ቴስላ ታይምስ ሳይን ቴታ። ቴታው ስንት ነው? ፐርፔንዲኩላርሊ ነው የተባለው። ፐርፔንዲኩላር ቱ ወይንም 90 ዲግሪ ነው። ሳይን 90 ዲግሪ ይሆናል። ስለዚህ ከላይ 3 ኪሎ ቮልት V ኢኳል ቱ ነው። V ኢኳል ቱ 3 ኪሎ ማለት 10 ዘ ፓወር ኦፍ 3 ነው ቮልት ይሆናል። 3 ታይምስ 10 ዘ ፓወር ኦፍ 3 ቮልት ኦቨር 3 ቴስላ ሳይን 90 ዲግሪ አንድ ነው። 3 ታይምስ 1 3 ይሆናል። ሶ እዚህ ጋር 3 በ3 ሲጠፋ ቬሎሲቲ 1 ታይምስ 10 ዘ ፓወር ኦፍ 3 ሜትር ፐር ሰከንድ ይሆናል። የዚህ የኦብጀክቱ ፍጥነት 1 ታይምስ 10 ዘ ፓወር ኦፍ 3 ሜትር ፐር ሰከንድ ይመጣል። ጄጄ ቶምሰንስ ኤክስፐሪመንት ኦፍ ቻርጅ ቱ ማስ ሬሽዮ። ጄጄ ቶምሰን ያው ቻርጅ ቱ ማስ ሬሽዮን እንዳገኘ ከ9ኛ ክፍል ኬሚስትሪ ጀምራችሁ ተምራችኋል። የኤሌክትሮን ቻርጅ ቱ ማስ ሬሽዮ ምን ያህል እንደሆነ እናውቃለን። ያው የቻርጁን ለማሱ ማካፈል ነው እና እዚህ ጋር ቻርጅ ቱ ማስ ሬሽዮ እንዴት እንሰራለን? ቴታ 90 ዲግሪ ብለን ከወሰድን አሁን ቬሎሲቲ ምን ይሆናል ብለን E ኦቨር B ሳይን ቴታ በሚለው ቴታ 90 ዲግሪ ከሆነ ይሄ ዋን ነው የሚሆነው። ስለዚህ ቬሎሲቲ E ኦቨር B ይመጣል። የሆነ ቻርጅድ ፓርቲክል ደግሞ ሲጓዝ ምን ይኖረዋል? ኬኔቲክ ኢነርጂ ይኖረዋል። ኬኔቲክ ኢነርጂ ደግሞ ከQ ታይምስ V ጋር እኩል እንደሚሆን እናውቃለን። Q ታይምስ V ማለት ቮልቴጅ ማለት ነው። ከቬሎሲቲ ጋር እንዳይጋጭ Q ታይምስ ቮልቴጅ ይሆናል። ስለዚህ ኬኔቲክ ኢነርጂ ማለት ሃፍ ማስ ታይምስ ቬሎሲቲ ስኬር ነው ኢኳል ቱ Q ታይምስ V። እዚህ ጋር ቮልቴጅን በጥቁር ላድርገው እንደዚህ ይሆናል። ስለዚህ ከዚህ ቬሎሲቲ ማግኘት ከፈለገን ምን እናደርጋለን? ሃፍ ያለውን በሁለት ስናበዛ ይሄ ሃፍ በሁለት ይጠፋል። mv ስኬር ኢኳል ቱ 2 ታይምስ Q ታይምስ V። ይሄኛው ቮልቴጅ ነው፣ ይሄኛው V በጥቁር ላድርገው። ስለዚህ V ስኬር እንዲቀር ምን እናደርጋለን? ኦቨር m ስናደርግ m ባይ m ይጠፋል። ስለዚህ ቬሎሲቲ ስኬር ኢኳል ቱ 2q ቮልቴጅ ኦቨር m ይሆናል። ስለዚህ አሁን v ለማስቀረት ከፈለገን ራዲካል ውስጥ ስኬር ይጠፋል። ቬሎሲቲ ኢኳል ቱ 2q ቮልቴጅ ኦቨር ማስ ራዲካል ውስጥ እንደዚህ ይሆናል ቬሎሲቲ። ከዚህኛው ኢኩዌሽን ደግሞ ምን አለን? ቬሎሲቲ ኢኳል ቱ E ኦቨር B አለን። እዚህኛው ቬሎሲቲ ላይ ብንተካ ያንን
velocity equal to 2qv over m የሚለው velocity e over b ብንተካ e over b equal to the radical 2q voltage over mass ይሆናል። ስለዚህ ራዲካሉ እንዲጠፋ ይሄኛውን ሳይድ ስኬር ይሄኛውንም ሳይድ ስኬር ስናደርግ እዚህ ጋር ስኬሩ ለኢም ይሆናል e ስኬር ኦቨር b ስኬር ኢኳል ቱ ስኬሩ ራዲካሉን ያጠፋል እዚህ 2q ቮልቴጅ ኦቨር ማስ ይሆናል። እኛውን ቻርጅ ቱ ማስ ሬሾን የፈለግነው q ኦቨር m ቻርጅ ቱ ማስ ሬሾ እንዲቀር ምን እናደርጋለን? ቺቱ ወደ ታች ተወርዳለች ቪም ወደ ታች ተወርዳ ከቢ ስኬር ጋር ትባዛለች። ስለዚህ ቻርጅ ቱ ማስ ምን ይሆናል? e ስኬር ኦቨር b ስኬር ታይምስ 2v ይሆናል። ሶ q per m ቻርጅ ቱ ማስ ሬሾ ኢኳል ቱ e ስኬር ኦቨር 2 ወደፊት ስናደርግ 2v b ስኬር ይሆናል። ቻርጅ ቱ ማስ ሬሾ ለምሳሌ find the charge mass ratio ነው የሚለው ቻርጅ ቱ ማስ ሬሾ እንድናገኝ የተፈለገው ቻርጅ ፐር ማስ ማለት ነው። for an electron accelerator through 600 volt በ600 ቮልት ነው አክሰለሬትድ የሆነው ቮልቴጁ ተሰጥቶናል። in a magnetic field strength ይሄን ያህል magnetic field strength ባለበት ቦታ 45 ሚሊ ቴስላ እና ኤሌክትሮኑ ሙቭ እያደረገበት ያለው ደግሞ ስፒድ ስሞል ቪ እዚህ ጋር እንዳይጋጭባችሁ ቮልቴጅን ካፒታል ቪ አድርጋችሁ ስፒድን ስሞል ቪ አድርጋችሁ ቮልቴጅ አለን ቬሎሲቲ አለን ቢ አለን ከዚህ ቻርጅ ቱ ማስ ሬሾ ነው የተፈለገው። ስለዚህ የትኛውን እንጠቀም? ቻርጅ አለን ቮልቴጅ አለን መጀመሪያ ስፒዱን ካገኘን ወይንም ማሱን ካገኘን በቀላሉ ቻርጅ ቱ ማስ ሬሾ ማግኘት እንችላለን። እና ከዚህ ቬሎሲቲ ኢኳል ቱ 2qv ቮልቴጅ ኦቨር ማስ ከሚለው ፎርሙላ እችኛዋን ቻርጅ ቱ ማሷን ለይተን ማውጣት ነው። እሷ እንድትወጣ መጀመሪያ ራዲካሉ እንዲጠፋ ስኬር ስናደርግ ስኬር ይጠፋል። ስለዚህ ቬሎሲቲ ስኬር ኢኳል ቱ 2qv ኦቨር m ይሆናል። ስለዚህ q ኦቨር m ነው እንዲቀር የፈለግነው እኛ ይሄ እንዲቀር ነው የፈለግነው። ስለዚህ 2 ወደ ዲኖሚኔተር ሆኖ ይሄዳል v ዲኖሚኔተር ሆኖ ይሄዳል። ስለዚህ v ስኬር ኦቨር 2 ቮልቴጅ ኢኳል ቱ q per m ይሆናል ቻርጅ ቱ ማስ። ሶ ቻርጅ ቱ ማስ v ይሄኛው ስፒድ ስኬር ኦቨር 2v 2 ቮልቴጅ ይሆናል። ስለዚህ ቻርጅ ቱ ማስ ኢኳል ቱ ስፒድ ስኬር ስፒዱ ስንት ነው? 1.4 times 10 the power of 7 1.4 times 10 the power of 7 meter per second ስኬር ኦቨር 2 times ቮልቴጁ ስንት ነው? 600 ቮልት 2 times 600 ቮልት ስናደርግ እና ይሄ ስኬሩ 1.4ንም ይሄንንም ስኬር ያደርጋል 1.4 ስኬር ታይምስ 10 the power of 7 ስኬር ነው የሚሆነው ኦቨር 2 ጊዜ 600 1200 1.4 ስኬር ሲሆን 1.96 ይሆናል ታይምስ 10 the power of 7 ስኬር 7 ጊዜ 2 14 ይሆናል ኦቨር 1200 ማለት 1.2 ታይምስ 10 the power of 3 ማለት ነው። 1.96ን ለ1.2 ስናካፍል 1.63 ይሆናል 1.63 ታይምስ እዚህ ጋር 10 the power of 14 ለ10 the power of 3 ሲካፈል 3 ወደ ላይ ሲሄድ -3 ይሆናል 14 ሲቀነስ 3 10 the power of 11 ይሄ ምንድነው? ቻርጅ ቱ ማስ ሬሾ ነው 1.6 times 10 the power of 11 ኮሎምብ ፐር ማስ በኪሎግራም ነው ኮሎምብ ፐር ኪሎግራም ይሆናል።
ሌላው what is the percentage difference between your result and the accepted ratio with the values q ይሄን ያህልና ማስ ይሄን ያህል ያው accepted ratio አለ የኤሌክትሮን charge to mass ratio ቻርጁ ስንት ነው 1.6 times 10 to the power of minus 19 ኮሎምብ ነው ቻርጁ ማሱስ የኤሌክትሮን 9.11 times 10 to the power of minus 31 ኪሎግራም ነው ይሄ ሬሽዮ ሲሰራ ነው accepted charge to mass ratio ነው የምንለው እና ይሄን ስናካፍል 1.76 times 10 to the power of 11 ነው accepted charge to mass ratio ስለዚህ accepted የሆነው ከዚህ እዚህ a ላይ ኛ ያመጣ ነው a ላይ ስንት ነው ያመጣ ነው 1.63 times 10 to the power of 11 1.63 times 10 to the power of 11 የዚህ ልዩነት በመሃላቸው ምን ያህል ልዩነት አለ ያ ልዩነት በፐርሰንቴጅ አስቀምጡ ነው የሚለው መጀመሪያ ልዩነቱን ከ1.76 ከትልቁ ትንሹን እንቀንስ 1.76 ሲቀነስ 1.63 ከ63 ከ76 1 ከ1 0 0.13 times 10 to the power of 11 ዲፈረንሱ ይሄ ነው ይሄን ዲፈረንሱን ለማን እናካፍላለን ለአክሴፕትድ ቫልዩ ኦቨር 1.76 times 10 to the power of 11 10 to the power of 11 ይጠፋል ስለዚህ 0.13 ለ1.76 እናካፍል 0.0738 ይሆናል ወደ ፐርሰንቴጅ ለመቀየር በስንት እናበዛለን በ100% አንዷ 0.1 አንድ ስቴፕ ሁለተኛ 0.1 ሁለተኛ ስቴፕ እንድትሄድ ታደርጋለች ስለዚህ 7.38% ፐርሰንቴጅ ዲፈረንሳቸው እንደዚህ ነው 7.38 ወይንም 7.4% percentage difference ይሆናል circular motion of particles in magnetic fields magnetic field ላይ ፓርቲክሉ circularly በሚዞርበት ጊዜ ምን ይሆናል from the right hand rule you know that the force on a charged particle is always at right angles to the direction of its velocity ከራይት ሃንድ ሩል በምታዩበት ጊዜ ፎርሱ ሁሉ ጊዜ ለቬሎሲቲው ምንድነው ፐርፔንዲኩላር ነው at right angle ነው ስለዚህ at right angle ከሆነ ፎርሱ ለቬሎሲቲው ያ ማለት ቬሎሲቲው እንዲ ከሆነ ፎርሱ እንዲ ነው ማለት ነው ሁሉ ጊዜ ቬሎሲቲው እንዲ ከሆነ ፎርሱ እንዲ ነው ቬሎሲቲ እንዲ ከሆነ ፎርሱ እንዲ ነው ቬሎሲቲ እንዲ ከሆነ ፎርሱ ሁሌ ፐርፔንዲኩላር ነውና ምን አይነት ይሰጣል ማለት ነው ሰርኩላር የሆነ አይነት ሞሽን ይሰጣል እንደዚህ ሰርኩላር የሆነ አይነት ፎርሱ እንደ ሴንትሪፒታል ፎርስ ነው የሚሆነው በዚህ ጊዜ ፎርሱ እንደ ሴንትሪፒታል ፎርስ ይሆናል ሴንትሪፒታል ፎርስ ደግሞ እንደምናውቀው mv ስኩዌር ኦቨር r ነው ሴንትሪፒታል በሰርኩላር በሚሆንበት ጊዜ ሞሽኑ ፎርስ ኢኳል ቱ mv ስኩዌር ኦቨር r እንደሆነ እናውቃለን ሌላው አሁን ባየነው ፎርስ qvb እንደሆነ አየን ፎርስ ኢኳል ቱ qvb sin theta እንደሆነ አየን በሆነ ማግኔቲክ ፊልድ ላይ ያለ ፎርስ ከዚህ ሁለቱም ፎርሶች እኩል ስናደርግ ምን ይሆናል mv ስኩዌር ኦቨር r ከqvb ጋር እኩል ይሆናል ከዚህ ታይም ፒሪየዱን ማግኘት እንችላለን ታይም ፒሪየድ ፎርሙላውን እናውቃለን 2 pi r over v ነው 2 pi r over velocity ነው ታይም ፒሪየድ ከዚህ r ቦታ ለመተካት ብንፈልግ ምን እናደርጋለን ኦቨር 1 ብለን እዚህ ጋር ክሪስ ክሮስ እናደርግ mv ስኩዌር ኢኳል ቱ qvb r ይሆናል ስለዚህ r ለማስቀረጥ ኦቨር qvb ስናደርግ ይጠፋል r ምን ይሆናል ከv ስኩዌር አንዷ v ሲያጠፋ mv ይሆናል r ኢኳል ቱ mv ማስ ታይምስ ቬሎሲቲ ኦቨር qb ይሆናል ራዲየስ ማግኘት ከፈለግን እዚህ ራዲየስ ጋር ስንተካ ታይም ፒሪየድ ምን ይሆናል 2 pi r ማለት mv ኦቨር qb ነው እዚህ ጋር ኦሬዲ ኦቨር v አለ መጀመሪያም ኦቨር v እናደርጋለን
ስለዚህ ይሄ ቬሎሲቲ በዚህ ቬሎሲቲ ይጠፋል። ታይም ፒሪየድ ምን ይሆናል? 2 ፓይ ማስ ኦቨር ኪው ቢ ይሆናል። ታይም ፒሪየዱን በዚህ ማግኘት እንችላለን። ከዚህ ፍሪኩዌንሲንም ከፈለግን መስራት እንችላለን። ፍሪኩዌንሲ 1 ኦቨር ፔሪየድ ነው ማለት የዚህ ኢንቨርስ ማለት ነው። ስለዚህ ፍሪኩዌንሲ ኢኳል ቱ 2 ፓይ ኤም ኦቨር ኪው ቢ ኢንቨርስ ሲሆን ኪው ቢ ኦቨር 2 ፓይ ኤም ይሆናል። እንደዚህ ፍሪኩዌንሲ መስራት እንችላለን። አንጉላር ቬሎሲቲ መስራት እንችላለን። አንጉላር ቬሎሲቲ ኢኳል ቱ 2 ፓይ ታይምስ ፍሪኩዌንሲ ነው። ሶ 2 ፓይ ታይምስ ፍሪኩዌንሲ ደግሞ ኪዩቢ ኦቨር 2 ፓይ ኤም ነው። 2 ፓይ በ2 ፓይ ሲጠፋ ኦሜጋ አንጉላር ቬሎሲቲ ኢኳል ቱ ኪዩቢ ኦቨር ኤም ይሆናል። እንደዚህ የተለያዩ ፎርሙላዎችን ማግኘት እንችላለን። ማስ ስፔክትሮሜትር ማስ ስፔክትሮሜትርንም ዩኒፎርም ላይ ያየነው ነው። የማስ ስፔክትሮሜትር is a machine that allows chemicals to be separated according to their mass በክብደታቸው ኬሚካሎች ሴፓሬት እንዲሆኑ የተለያየ ክብደት ያላቸውን ይለያቸዋል ማለት ነው። ሴፓሬት ለማድረግ የሚጠቅም እቃ እንደሆነ ማየት እንችላለን። አዮናይዜሽን አለ ወይንም ሪፔለር አለ። ወደ ውስጥ የሚረጭ የመጣውን ኦብጀክት የሚረጭ አለ። መጀመሪያ ወደ አየን ነው የሚቀየረው። ወደ አየን ፎርም ከተቀየረ በኋላ በውስጡ ሙቭ በሚያደርግበት ጊዜ እዚህ ጋር እንደምታዩት እዚህ አካባቢ ዲፍሌክት ያደርጋል። የተለቀቀው ነገር እየመጣ እዚህ አካባቢ ሲደርስ ወደዛ ዲፍሌክት ያደርጋል። ዲፍሌክሽን ምክንያቱም ኤሌክትሮማግኔት ስላለ በዙሪያው እና እዛ ጋር የሚፈጠር ዲፍሌክሽን አለ ማለት ነው። the chemical enters the machine and is ionized ወይንም charged ይሆናል። ionized ይሆናል። it is then accelerated by electric field and then its direction is changed when it enters a magnetic field በኤሌክትሪክ ፊልድ መጓዝ ይጀምራል። accelerated ይሆናል። ከዛ magnetic field ያለበት አካባቢ ሲደርስ ደግሞ ምን ይሆናል? deflected ይሆናል ወይንም ዳይሬክሽኑን change ያደርጋልና in the last section we learn that in a magnetic field a charged particle experiences a force as a result of magnetic field እና የሆነ ኦብጀክት magnetic field ያለበት ቦታ ሲመጣ ፎርስ ኤክስፒሪየንስ ያደርጋል። ቻርጅድ የሆነ ኦብጀክት ያን ፎርስ ደግሞ እንደዚህ አይተናል። ፎርስ ኢኳል ቱ BQV ወይንም QVB ብለን አይተናል እና ከሴንትሪፒታል ፎርስ ደግሞ ፎርሙላ ይሄ ያለን። ስለዚህ እነዚህን ሁለቱን ኢኩዌት ስናደርጋቸው BQV ከምን ጋር እኩል ይሆናል? ከMV ስኩዌር ኦቨር R ጋር እኩል ይሆናል። እኛውን ቻርጅ ቱ ማስ ሬሾ ማግኘት ከፈለግን ከዚህ ኦቨር 1 ብለን ክሪስ ክሮስ ስናደርግ BQV R ኢኳል ቱ MV ስኩዌር ይሆናል። ከዚህ ቻርጅ ቱ ማስ ስለሆነ ኦቨር M ስናደርግ ይሄ ይጠፋል። እኛ የፈለግነው ቺን ቻርጅ ቱ ማስ ሬሾ ነው። እሷ እንድትቀር BVR ዲኖሚኔተር ሆኖ ይሄዳሉ። ስለዚህ ቻርጅ ቱ ማስ ኢኳል ቱ V ስኩዌር ኦቨር BVR ይሆናል። እዚህ ከV ስኩዌር አንዱ V ሲጠፋ ቻርጅ ቱ ማስ ምን ይሆናል? V ኦቨር BR ይሆናል። አንደኛችን እንይዛለን። ሌላው ደግሞ ኦብጀክቱ ሲጓዝ ምን አለው? ኬኔቲክ ኢነርጂ አለው። ኬኔቲክ ኢነርጂ ደግሞ ከምን ጋር እኩል እንደሆነ አይተናል። ከQ ታይምስ V ቮልቴጅ ጋር እኩል እንደሆነ አይተናል። ኬኔቲክ ኢነርጂ ማለት half mv ስኩዌር ነው። ከምን ጋር? ከQ ታይምስ ቮልቴጅ ጋር እኩል ይሆናል። ከዚህም ቻርጅ ቱ ማስ ሬሾን ለመስራት ኦቨር ማስ እናደርግ ይሄ ማስ ይጠፋል። ስለዚህ እቺኛዋን ለማግኘት እቺ V ዲኖሚኔተር ሆና ትሄዳለች። እዚህ ማን ቀረ? half V ስኩዌር እዚህ ጋር ያለው ቬሎሲቲ ነው። V ስኩዌር ኦቨር እቺ V ስትመጣ ደግሞ ኦቨር ቮልቴጅ ይሆናል። ምን? ቻርጅ ቱ ማስ። ስለዚህ ቻርጅ ቱ ማስ ኢኳል ቱ 1 ታይምስ V ስኩዌር ስፒድ ስኩዌር ኦቨር 2V 2 ቮልቴጅ ይሆናል። እና ከዚህ ከሁለቱ ኢኩዌሽን
እዚህ ጋር ቬሎሲቲ ምን ይሆናል? ቬሎሲቲ ማግኘት ብንፈልግ ቢአር ወደዚህ ሄዶ ይባዛል v = qbr ኦቨር m ይሆናል። ስለዚህ ይሄን ቬሎሲቲ እዚህ ጋር አምጥተን እዚህ v ስኩዌር ጋር በምንተካበት ጊዜ ምን ይሆናል? ቻርጅ ቱ ማስ = v ስኩዌር ቦታ ቬሎሲቲ ምንድነው አለን? qbr ኦቨር m ን በምንተካበት ጊዜ qbr ኦቨር m ስኩዌር ይሆናል። ቬሎሲቲ ስኩዌር ኦቨር ከታች ቱ ቮልቴጅ አለ። ሶ ቻርጅ ቱ ማስ ሬሽዮ = ይሄ ስኩዌር ሁሉንም ስኩዌር ሲያደርግ q ስኩዌር b ስኩዌር r ስኩዌር ኦቨር m ስኩዌር ይሆናል። እዚህ ጋር 2v ያለው እዚህ ጋር ይባዛል ከ2 ቮልቴጅ ጋር ይባዛል። ስለዚህ ይሄን ክሪስ ክሮስ እናደርግ ምን ይሆናል? m ታይምስ q ስኩዌር b ስኩዌር r ስኩዌር = q ታይምስ m ስኩዌር ታይምስ 2 እዚህ ጋር v ቮልቴጅ መሆኑን እንዲታወቅ። ሶ ከዚህ ማስን ማግኘት ፈለግን ወይንም ክብደቱን ማግኘት የፓርቲክሉን ክብደት ማግኘት ከፈለግን እናደርጋለን ኦቨር m ይጠፋል። ከዚህ ከስኩዌሩ አንዱ m ይጠፋል። እንደገና እዚህ q አለ ኦቨር q ብናደርግ ይሄ q ይጠፋል፣ ይሄ አንዱ q ይጠፋል። ስለዚህ ምን ቀረ እዚህ q ታይምስ b ስኩዌር r ስኩዌር = በዚህ በኩል አንድ m ቀረ m ታይምስ 2 ቮልቴጅ ቀረ። ስለዚህ ማስ እንዲቀር ነው የፈለግነው ኦቨር 2 ቮልቴጅ ስናደርግ ይሄ ይጠፋል። ማስ የፓርቲክሉ ማስ ምን ይሆናል? q ታይምስ b ስኩዌር r ስኩዌር ኦቨር 2 ቮልቴጅ ይሆናል። በዚህ የፓርቲክሉን ማስ ማግኘት እንችላለን። b ስኩዌር r ስኩዌር ታይምስ q ኦቨር 2 ቮልቴጅ የሚለው እና አጀስት ያደረግን ሌሎችን ኮምፖነንቶች ማግኘት እንችላለን። እዚህ ጋር ሪቪዥን ላይ derive an expression for the radius of the circular path of a particle of charge q and mass m moving at a speed v in magnetic field strength b ለራዲየስ ኢኩዌሽን ድራይቭ አድርጉ እያለ ነው። ሰርኩላር ፓዝ ላይ ያለ ቻርጅን፣ ማስን፣ ስፒድን እና ማግኔቲክ ፊልድ ስትሬንግዝን ተጠቅማችሁ። ስለዚህ ሰርኩላር ላይ ሲሆን ፎርስ ምንድነው? mv ስኩዌር ኦቨር r ነው። የሆነ ኦብጀክት በማግኔቲክ ፊልድ ስትሬንግዝ አጠገብ ወይንም በማግኔቲክ ፊልድ አጠገብ የሚጓዝ ከሆነ ቻርጅድ የሆነ ኦብጀክት qvb ነው ፎርሙላ። ስለዚህ ሁለቱን ኢኩዌት ማድረግ ነው። mv ስኩዌር ኦቨር r = qvb ከሚለው ኦቨር 1 ብለን ክሪስ ክሮስ እናደርግ r qvb = mv ስኩዌር ከሚለው r ነው የፈለግነው ኦቨር qvb ኦቨር qvb ይጠፋል። r v ስኩዌር አንዱ v ያጠፋዋል። mv ራል ከላይ ከታች qb ራዲየስን ኢን ተርምስ ኦፍ ምን q አለ m አለ v አለ b አለ mv ኦቨር qb ነው። ሌላው find the size of ነው የሚለው find the size of the force felt by force ነው የተፈለገው felt by an electron traveling at an angle of theta 50 degree to the earth's magnetic field በምን ያህል ፍጥነት 1.4 times 10⁻⁷ እና ቻርጅ አለ የኤሌክትሮኑ እና የኤርዝ ማግኔቲክ ፊልድ ቢ አለ q አለ v አለ ቴታ አለ። ስለዚህ ፎርስ ምን ይሆናል? qvb sin ቴታ መተካት ነው። q ቻርጅ 1.6 times 10⁻⁻19 velocity 1.4 times 10⁻⁷ magnetic field strength b 5 times 10⁻⁻5 times sin theta sin 50 ዲግሪ ይሄ ፎርስን ይሰጠናል።
ስለዚህ ቁጥሮችን እናብዛ። መጀመሪያ ፓወሮችን ትተን 1.6 ሲባዛ 1.4 ሲባዛ 5 11.2 ነው። እዚህ ጋር ሳይን 50 ዲግሪ 0.766 ታይምስ እዚህ ጋር 10 ዘ ፓወር ኦፍ -19 7 5 አለ 10 ዘ ፓወር ኦፍ መደማመር ነው -19 ሲደመር 7 -12 -12 ሲቀነስ 5 -17 ይሆናል። 11.2 ሲባዛ 0.766 8.58 ታይምስ 10 ዘ ፓወር ኦፍ -17 ኒውተን ይሆናል ፎርሱ። Isotopes of iron are to be separated using a mass spectrometer. ያው የአይረን አይዞቶፖች ማስ ስፔክትሮሜትርን በመጠቀም ስፔክትሮሜትር በክብደት የተለያዩ ፓርቲክሎችን የሚለይ እንደሆነ አይተናል። ሴፓሬት ተደረገ። አፕላይድ የተደረገው ማግኔቲክ ፊልድ B 45 ሚሊ ቴስላ ነው። and the applied potential difference voltage V 600 ነው። the mass of a proton or neutron mass ደግሞ 1.66 times 10 the power of -27 the charge on a proton is charge አለ Q አለ find the radius of the passes of iron 54 56 and 57 ስለዚህ የሶስቱም ለየብቻ ራዲዮ ኦፍ ዘ ባዝ ኦፍ ራዲ ነው የተፈለገው። ራዲየስ የ56 የአቶሚክ ነምበራቸው ነው እዚህ ጋር የተሰጠን። ሶሪ ማስ ነምበራቸው አቶሚክ ነምበራቸው ሳይሆን ማስ ነምበራቸው ኤ ነው የተሰጠን። የተለያዩ አይዞቶፖች አሉ። ስለዚህ አሁን ራዲየስ ለማግኘት ምንድነው የምናደርገው? ያለን ነገር ቮልቴጅ አለን፣ ቢ አለን፣ ማስ እና ኪዩ ካለን አርን ለማግኘት እዚህ ጋር ነው ሰብስቲቲዩት የምናደርገው። አርን ለማግኘት 2v ከኤም ጋር ይባዛል ማስ ታይምስ 2 ታይምስ ቮልቴጅ አለ ኢኳል ቱ ቢ ስኩዌር አር ስኩዌር ታይምስ ኪዩ ይሆናል። አር እንዲቀር ነው። ስለዚህ ቢ ስኩዌር ኪዩ እናካፍላለን። ይሄንን ቢ ስኩዌር ኪዩ ቢ ስኩዌር ይጠፋል፣ ኪዩ ይጠፋል። ሶ አር ስኩዌር ኢኳል ቱ 2mv 2 ማስ ታይምስ ቮልቴጅ ኦቨር ቢ ስኩዌር ኪዩ ይሆናል። አር እንዲቀር ራዲካል ውስጥ ይሄንንም ራዲካል ስናስገባ አር ኢኳል ቱ 2mv ኦቨር ቢ ስኩዌር ኪዩ ራዲካል ውስጥ ይሆናል። ራዲ ወይንም ራዲየስ። ስለዚህ አሁን ታዲያ ምን ልዩነት ይኖረዋል ነው? እዚህ ጋር ያሉት ማስ ነምበር ልዩነት ያመጣሉ። እዚህ ጋር ዘ ማስ ኦፍ ፕሮቶን ወይንም ኒውትሮን ነው 1.66 የተሰጠን። ስለዚህ የአይረን 54 ማሱ ምን ይሆናል? 54 ሲባዛ እዚህ ጋር የተሰጠን ማስ እና ይሄ የአንዱ ፕሮቶን ነው። ይሄ 54 ፕሮቶኖች አሉት ማለት ነው። ማስ ነምበር አለው ይሄን ያላለው ሲባል የአንዱ ፕሮቶን 1.66 ታይምስ 10 ዘ ፓወር ኦፍ -7 ከሆነ የ54ቱ ስንት ይሆናል? 54 ሲባዛ 1.66 ታይምስ 10 ዘ ፓወር ኦፍ -27 ነው የሚሆነው። የ56ቱም እንደዛ ማሱ እንዲሆናል። ማስ ቦታ ነው ልዩነቱ። ራዲየስ ሌላው ተመሳሳይ ነው፣ መተካት ነው። የማስ 54 የማስ 56 ባለ 56 ፕሮቶንም 56 ሲባዛ 1.66 ሲባዛ 10 ዘ ፓወር ኦፍ -27 ኤም 57ንም እንደዛው መተካት 57 ታይምስ 1.66 ታይምስ 10 ዘ ፓወር ኦፍ -27 ተክቶ መስራት ነው። ሌላው ነገር እንዳለ ነው። ስለዚህ 2vm ኦቨር q b ስኩዌር በሚልበት ማሱ የዚህኛው የ54ቱ እንዲህ ይሆናል። እሱ ተክቶ ሲሰራ ራዲየሱ እንዲመጣል ከራዲካል ሲወጣ። የ56ቱ ማሱ በ56 ነው የሚባዛው። ሌላው ነገር 600 ማግኔቲክ ፊልድ ስትሬንግዝ ቻርጅ እንዳለ ነው። ራዲየሱ እንዲመጣል የ57 ሲሰራ ሌላው ነገር እንዳለ ነው። ይሄ ማሱ ብቻ በ57 ይባዛል። ሌላውን መተካት ነው። እንደዚህ ይመጣል።